አሳምን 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 አሳምነህ በለ እንደ ሰማይ መብረቅ ወርዶ የሚሰነጥቅ ወልዳለች አማራ ያሳምነው ምትክ አባ ኮስትር ምትክ ስሙ እንዳንበሳ በክርኑ የሚጥል የምስራቁ አማራ ያሳምነው ግልግል ጨምጥሮ እንደ ነብር ጠላት የሚደቁስ የአማራው ልጅ ፋኖ የበረሃው ንጉስ የሚያጠናግረው Malaika! What if fight! Fight! Terus begitu kerasa syarikat dalam zaman ini. ተነስታችሁ የወጣንበትን ዓላማ ቃል ኪዳን ትገቡልን ዘንድ
እናሳስባለን። ከየመቀመጫችሁ ተነስታችሁ ግራ እጃችሁን ከፍ በማድረግ ቃል እንገባለን። እኛ በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ የቡሬ ዳሞት ብርጌድ የኮማንዶ ተመራቂዎች ከዛሬው ቀን ጀምሮ ጭቁኑና የተበደለው የአማራ ሕዝብ የጣለብንን አደራ በታማኝነት በቅንነት በጀግንነት በቁርጠኝነት በታታሪነት በሐቀኝነት ለተበደለውና ለጭቁኑ የአማራ ሕዝብ ደከመኝ ሰለቸኝ ሳንል ልናገለግል ለዚህ ዓላማ ሲሉ ለጭቁኑ አማራ ሕዝብ ሲሉ ቤተሰብ ወንድሞቻችን ስም ቃል እንገባለን። እናመሰግናለን። ወደ መቀመጫችን አላችሁ አለን ወይ? በሞራላችሁ ወደፊት 1 2 3 ፋኖ ታሪከኛው ሊሰጥ ይችላል። ለራሳችሁ አንድ ይሞራል ትችላላችሁ። ጥንታዊቷ የጀግኖች መብቀያ ምድር ቡሬ ዳሞት የዓለም ጥቁር ሕዝቦች ሁሉ የሚኮሩበት የአድዋ ድል በደማቸው ቀለም የጻፉት ስመጥር አርበኞች ከራስ ቢትወደድ መንገሻ፣ አቲከም፣ አባ ገድም የጸረ ጣሊያን ትግል ጀማሪዎች ደጃዝማች በቀለ ካሳ፣ አባ ቆራጥ እስካሁን የአማራ ትግል ጠንሳሾች ፋኖች በማፍራት አዛውንት ስሟ በታሪክ ማህደር ተከትቦ በግንባር ቀደምትነት ተቀምጧል። በሁለተኛው የጣሊያን ወረራ ወቅት ከማይጨው ጦርነት ሽንፈት በኋላ አዲስ አበባ በጣሊያን ስር በወደቀች ጊዜ የመጀመሪያው ጸረ ፋሽስት ኢጣሊ እንቅስቃሴ የተጀመረው በጎጃም ውስጥ ነው። ይህም ትግል በይፋ የጀመሩት የቡሬ ዳሞቱ ደጃዝማች በቀለ ካሳ፣ አባ ቆራጥ ናቸው። የቡሬ ዳሞት ጀግኖች ባለፉት 2 ዓመት የዘመኑ ጥቁር ፋሽስት አብይ አህመድ እስከ አፍንጫው አስታጥቆ የላከውን ወራሪ ሰራዊት አከርካሪው የተሰበረበት የውንድቂ ተራራ ሕያው ምስክር ነው። ዛሬ እንደ ትናንቱ ማኅፀነ ለምለሟ ቡሬ ዳሞት የአማራ ሕዝብ መመኪያ የሆኑት እልፍ አላፍ ጀግኖቿን በማፍራት ያለ ስስት ልጆቿን ሰጥታለች። ቡሬ ዳሞት ጀግና መውለድ ብቻ ሳይሆን ጀግና ማክበር ልዩ መገለጫዋ ነው ብንል ማጋነን አይሆንም። ለዚህም ነው የአዲሱ ትውልድ የትግል ምልክታችን አርበኛ ዘመነ ካሴ ስም ሻለቃ ተሰይሞ ከፍተኛ ተጋድሎ የሚደረግበት ለጀግኖች ልዩ ክብር ያለው መሆኑን ገላጭ ነው። አዲሱ የአማራ ትውልድ አያት ቅድመ አያቶቹን የጀግና ውርስ በፋኖነት ተሰልፎ የቀደምቶችን ታሪክ በመድገም ላይ ነው። የአማራ ሕዝብ ከህይወት መዝገብ ለመሰረዝና ስንቅና ትጥቅ የሚሰፍርለት የአማራ ሕዝብ ታሪካዊ ጠላት ተልዕኮ አስፈጻሚ ፋሽስት አብይ አህመድ ወራሪ ሰራዊት በአማራ ሕዝብ ላይ የሚፈጽመው የዘር ማጥፋት ወንጀል የሚያንገበግባቸው በግንባር ወራሪ ሰራዊት ለመፋለም ተሰልፈው የፋኖ ስልጠና ለመውሰድ በተደጋጋሚ ጥያቄ ከሚያቀርቡ የአማራ ወጣቶች መካከል ላለፉት 5 ወራት ልዩ ኮማንዶ ስልጠና ሲወስዱ የነበሩ ተተኪ ፋኖች የምረቃ ስነ ስርዓት መከወን ላይ ነን። ውድ ተመራቂዎች ባልተመቸ ሁኔታ ሆናችሁ አስቸጋሪ የኮማንዶ ስልጠና በማጠናቀቃችሁ ብቁ ሆናችሁ ለዚህ ታሪካዊ የምረቃ ቀን በመረሳችሁ በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ዳግማዊ ቴዎድሮስ ዕዝ የስልጠና መምሪያ ስም እንኳን ደስ አላችሁ ማለት ፈልጋለሁ። አመሰግናለሁ። እንኳን ደስ ያላችሁ። Hiyagammer
Zimbabwe.